የዳውሮ ብሔር የቀን አቆጣጠር ቀመርን ተከትሎ በየዓመቱ አሮጌውን ዓመት የመሸኘትና አዲሱን ዓመት የሚቀበልበት በዓል ቶኪቢያ ተብሎ ይጠራል። በዓሉ ያለው ለሌለው አካፍሎ የሚሰጥበት፣ በጋራ በፍቅርና በአንድነት ማዕድ የሚቆረስበት የይቅርታ በዓል ነው። የቶኪቢያ በዓል በዳውሮ ዞን ታርጫ ከተማ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ የኢፌዴሪ ባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ እንዲሁም የክልልና የፌዴራል ከፍተኛ አመራሮች፣ ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተከብሯል። በበዓሉ የእንኳን ደህና መጣችሁ መልእክት ያስተላለፉት የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ቶኪቢያ መዝኖ ማየት የሚል ትርጓሜ እንዳለው አስረድተዋል። በአገሪቱ ከሚገኙ ብሔር ብሔረሰቦች አንዱ የዳውሮ ብሔረሰብ ሲሆን ብሔሩ የራሱ የሆነ በርካታ የሚዳሰስና የማይዳሰስ ቅርሶች ባለቤትም ነው። ቶኪቢያ ጥሬ ትርጉሙ መዝኖ ማየት የሚል ሲሆን በቶኪቢያ ዕለት ሰው ሁሉ በቤቱ ያፈራው ጠግሞ በልቶ ያድራል። ከብቶች ሳር ጠግቦ እንዲያድሩ ቤት ውስጥ ያለ እቃ በሙሉ በውሃ፣ በወተት፣ በተለያዩ ባህራዊ መጠጦች ተሞልቶ ያድራል። አዲሱን ዓመት ለመቀበል በሚደረገው ዝግጅት ከቤተሰብ ተጣልቶ የወጣ ልጅም ሆነ እማወራ ቢኖር ታርቀው ወደ ቤተሰብ የሚመለስበት፣ የተጣሉ ጎረቤት ዘመድ አዝማድ የሚታረቁበትና አቅመ ደካሞች የሚደገፉበት እንዲሁም ጎረቤት ለጎረቤት ተጠራርቶ በጋራ ማዕድ የሚጋሩበት በዓል ነው። ለዳውሮ ብሔር የዘመን መለወጫ ቶኪቢያ በዓል የእንኳን አደረሳችሁ መልእክት ያስተላለፉት ከበዓሉ የክብር እንግዶች መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ቶኪቢያ የሰላም የአብሮነት፣ የብሩህ ተስፋ መገለጫ በዓል ስለመሆኑ ገልጸዋል። ለአብሮነትና ለአንድነት እንዲሁም የማህበረሰቡን ወግና በዓል በመጠበቅ ረገድ መሰል በዓላት የሚጫወቱት ሚና ከፍተኛ ነው ብለዋል። የሰላም የአብሮነት የእርቅና የጥጋብ እንዲሁም የብሩህ ተስፋ ተምሳሌት ለሆነው የዳውሮ ብሔረሰብ የዘመን መለወጫ በዓል ለሆነው ቶኪቢያ በዓል እንኳን በሰላምና በጤና አደረሳችሁ አደረሰን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም በበርካታ ማንነቶች የተዋበ፣ እነዚህ የተለያዩ ማንነቶች የራሳቸውን ቀለምና ውበት ጠብቀው ለክልላዊና ሀገራዊ አብሮነታችንና አንድነታችን መጠናከር ጉልህ አስተዋጽኦ እያበረከቱ ይገኛሉ። ለአብሮነትና ለአንድነት እንዲሁም የማህበረሰብን ወግና ባህል በመጠበቅ አይነተኛ ሚናም እየተጫወቱ ይገኛሉ። ዛሬ የምናከብረው የዳውሮ ብሔረሰብ የዘመን መለወጫ ቶኪቢያ በዓል አሮጌውን ዓመት በሰላም ሸኝተን አዲሱን ዓመት በብስራት የምንቀበልበት ክብረ በዓል ነው። ልጃገረዶች ማራኪ በሆኑ አለባበስ፣ የፀጉር አሰራር፣ ባህላዊ የጥፍር የእጅና እግር ቀለም የሚጌጡበት የጥጋብና የተስፋ በዓል ነው። ስለሆነም እንደዚህ አይነት ባህላዊና ማህበራዊ ፋይዳ ያላቸውን በዓላት ስናከብር የራሳቸውን ጣዕምና ቀለም እንዳይለቁ በማድረግ ማክበር ይጠበቅብናል። ለህዝብ አንድነትና ለሀገር ሰላም መረጋገጥ ከፍተኛ አስተዋጽኦ የሚያበረክቱ መሰል የህዝብ በዓላት እሴቶቻቸው እንዳይበረዝ ሚኒስቴር መስሪያ ቤቱ በልዩ ትኩረት ይሰራል ያሉት ደግሞ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ወይዘሮ ሸዊት ሻንካ ናቸው። እንዲህ አይነት የህዝብ በዓላቶች በውስጣቸው በርካታ ጠቃሚ እሴቶች ያላቸው ሲሆን ከነዚህ መካከል ሰላም፣ መቻቻል፣ እርቅ፣ መከባበርና ለሌሎች ሀገር በቀል እውቀቶችን የያዙ በመሆናቸው እነዚህን መልካም እሴቶችን በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለህዝባችን አንድነትና ለሀገራችን ሰላም መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሚኒስቴር መስሪያ ቤታችን የህዝቦች ባህላዊ እሴቶች እንዲጠበቁ፣ እንዲለሙ፣ እንዲተዋወቁ ከትውልድ ወደ ትውልድ እንዲሸጋገሩ በልዩ ትኩረት የሚሰራ ይሆናል። ያነጋገርናቸው የበዓሉ ታዳሚዎችና የአካባቢ ነዋሪዎች በዓሉ በድምቀት መከበሩ እንዳስደሰታቸው ለጣቢያችን ገልጸዋል። ቶኪቢያ በዘመን መለወጫችን ነው። ለእኛ አሮጌ ዓመትን ሸኝተን አዲሱን የምንቀበልበት የመጨረሻው 13ኛ ወር መጨረሻ ነው። ከተለያዩ ቦታ ያሉ የአካባቢው ተወላጆች ከመቼም በበለጠ ሁኔታ አምሮ ደምቀው በከፍተኛ ደረጃና ድምቀት አማካኝ በሆነ ኳስ ሜዳ ላይ መከበሩ ነው ለየት የሚያደርገው። በጣም ደስ የሚል በዓል ነበረ። የሀገራችን የዳውሮ ባህል ዘመን መለወጫ ቶኪቢያን በዓል ለማክበር
በድምቀት ያው እንዲመስለን መተናል። እጅግ በጣም ደስ የሚል ነበር። በጣም ደስ ብሎኛል። ወጣቶቹም የራሳቸውን ባህል ለማስተዋወቅ ካላቸው ጉጉት የተነሳ ሁሉም በባህላቸው አልባሳት ደምቀውና ተውበው ፕሮግራሙን በደማቅ ሁኔታ ያከበሩት ነበርና በዚህ ቢቀጥልና በዓላችንን ደግሞ ለቀጣይ ለዩኒስኮ እንዲመዘገብ ሁላችንም ጥረት እያደረግን ነው። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነትና የአንድነት ተምሳሌት እንዲሆን እመኛለሁ። እንኳን አደረሳችሁ፣ እንኳን አደረስን ይላለሁ።